ይህ ሰው አይኑ በፍጹም አያይም። ነገር ግን የባስኬት ኳሷን ከመረቧ ሲያገናኛት ለተመለከተ ወቾው ጉድ ያስብላል። ሳይክሎንም ቢሆን ከመንዳት አልፎ ልክ እንዲህ ሲቀናጣባት ብትመለከቱት እመኑኝ ብዙም አይግረማችሁ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ሰው ቤን አንደርውድ ይባላል። ቤን ገና ሲወለድ እንደ ማንኛውም ህፃን አይኑን ቁልጭ ቁልጭ እያደረገ ወደዚህች ምድር የመጣ ቢሆንም ቀስ በቀስ ግን እነዛ የሚያማምሩ የቤን አይኖች በድንገት የተለየ ምልክቶችን እያሳዩ መምጣት ይጀምራሉ። ይህንን የተመለከተችው እናቱም ወደ ሆስፒታል ይዛው ባቀናሽ ጊዜ ሬቲኖ ግላስኮማ የተባለ የአይን ካንሰር የልጇን አይኖች ክፉኛ እንደጎዱትና የመዳን እድሉም ጠባብ እንደሆነ አስረዷት። ታዲያ ይህን ዜና በሰዓቱ ለቤንም ሆነ ለእናቱ መራር ዜና ነበር። የህፃኑን አንድ አይን እንኳን ለማትረፍ ዶክተሮችም ሆነ እናቱ የተቻላቸውን ቢሞክሩም አልተሳካም። በስተመጨረሻም እነዛ ቁልጭ ያሉ የቤን አይኖች ከእኩዮቹ ጋር ብዙም ሳይቦርቅባቸው ገና በለጋ እድሜው በቀዶ ጥገና እንዲወገዱ ግድ ሆነ። ይህ ባይሆን ኖሮ ግን ቤን በህይወት የመቆየቱ ጉዳይ አጠራጣሪ ነበር። ታዲያ ነገሮች ሁሉ የሚሆኑት በምክንያት ነውና የቤንም አዲስ ህይወት የሚጀምረው ከዚህ በኋላ ነበር። ቤን አይኖቹን ባጣ በጥቂት ጊዜያት ውስጥ ያለ አይኖቹ ከሌሎቹ ባልተናነሰ ማየት እንደሚችል ይረዳል። ይህም ልጅ ድንቅ የሆነ ለማመን የሚከብድ ተአምራዊ ውስጣዊ ኃይል ተሰጥቶት ነበርና ነገሮችን በመስማት ብቻ ማየትና መለየት እንደሚችል ይገባዋል። ባለሙያዎቹ ይህንን አይነት ክስተት ኤኮሎኬሽን ይሉታል። በአብዛኛው የሌሊት ወፎች ለማየት የሚጠቀሙበት መንገድ ሲሆን ብዙ ይህ ስጦታ ያላቸው ሰዎች ቢኖሩም የቤን ግን እጅጉን የተለየ ነበር። ቤን ነገሮችን ማየትና መረዳት ሲፈልግ እንዲህ ያደርጋል። ቀለል ያለ ድምጽ ከአፉ በማውጣት ያ ያወጣው ድምጽ ከአንድ ቁስ ጋር ተጋጭቶ ሲመለስ የነገሩን ምንነት በደንብ አድርጌ እረዳለው ይለናል። ታዲያ በዚህ መጠን የቤንን ያህል ተአምር የሰራ የለም ብንል ማጋነን አይሆንብንም። ቤን ሲያሻው የባስኬት ኳሷን አንስቶ ከቅርጫቷ ቀለበት ጋር ሲያገናኛት ትመለከተዋለህ። ወይንም ደግሞ ሳይክሏ ላይ በሁለት እግሮቹ ቆሞ እየተቀናጣ ሲዘውራት ልታይ ትችላለህ። አሊያም ስኬትቦርዱን ይዞ እንደ ኩዮቹ ሲንሸራተት ብታየውና የቤታቸውንም ደረጃ ያለማንም እርዳታ ሲወርድና ሲወጣ ብታየውም ብዙ አይግረምህ፣ ምክንያቱም ይህ ቤን አንደርውድ ነውና። የዚህ ታዳጊ ተአምር ግን በዚህ አያበቃም። ሲያሻው ቴኳንዶ ይሞክራል፣ ሲያሻው ደግሞ ጌም ሲጫወት ያሳልፋል። ታዲያ ይህንን ሁሉ ሲያደርግ ለተመለከተ እንግዳ ሰው የቤንን አይነ ስውርነት ለማመን ሲያዳግተው ይስተዋላል። ታዲያ ይህንን ተአምር ያዩ የሰሙ ሁሉ ጉድ አሉ። የሰውን ልጅ ድንቅ አእምሮዊ ብቃት መሰከሩበት። ዶክተሮቹ እንደዚህ አይነት ነገር አይተው እንደማያውቁ መሰከሩ። ታዋቂ ሚዲያዎችም የቤንን አስገራሚ ችሎታ ለዓለም ለማሳየት ከቤቱ ወረፋ ይይዙ ጀመር። የእናቱን ብርታትና የእርሱን ምትሃታዊ አቅም ለዓለም አሳዩ። ብቻ በቃ ምን አለፋቸው፣ ቤን የሰው ልጅ ምንም የማይበግረው ድንቅ ፍጥረት እንደሆነ ለዓለም ምስክር ሆነ። ታዲያ ግን አሳዛኙ ነገር የሆነው ከዚህ በኋላ ነበር። ያ ገና በልጅነቱ አይኖቹን የነጠቀው ካንሰር ጠፋ ከተባለ ከዓመታት በኋላ በድጋሚ ወደ ቤን ህይወት ጎራ አለ። ያው ካልጣልኩ አልፋታህም ያለ የሚመስለው ካንሰር የቤንን ህይወት ገና በ17 ዓመቱ ቀጠፋት። ጁሊያስ ኡቲያኖ ኤኒስ። ይህቺ የሶስት ዓመት ታዳጊ ደግሞ ጁሊያስ ኡቲያኖ ወይንም ኤኒስ ትባላለች። የአፍሪማክስ ጋዜጠኞች ጉዟቸውን ወደ ታንዛኒያ ባደረጉበት ወቅት በአንዲት አነስተኛ መንደር ውስጥ ብዙ በሽተኞች በአንዲት የሶስት ዓመት ህፃን አማካኝነት ጸሎት ሲደረግላቸውና ጸበል ሲጠመቁ በመንገዳቸው ያስተውላሉ። ነገርየውን ለማወቅ ጉጉት ያደረባቸው ጋዜጠኞቹም ማይክና ካሜራቸውን ይዘው ወደ ኤኒስ ቤተሰቦች አመሩ። ይህቺ በሽተኞችን የመፈወስ ውስጣዊ ኃይል እንዳላት የሚነገረው ህፃን ጁሊየስ ገና ስትወለድ ጀምሮ ከዘጠኝ ወራት የበለጠ ብዙ ወራትን በእናቷ ሆድ እንደቆየችና ከተወለደችም በኋላ ቆማ ለመራመድና ለማውራት የሰባት ወር ጊዜ ብቻ እንደፈጀባት ወላጆቿ ይነገራሉ። ታዲያ አሁን ላይ ብዙ ታንዛኒያውያን ወደዚች የሶስት ዓመት ህፃን እየሄዱ ከብዙ መድኃኒት ያልተገኘላቸውና ዶክተሮች ካቃታቸው በሽታዎች ፈውስን እያገኙ እንደሚገኙ የሚነገርላት ህፃን ከላይ የተሰጣትን የተለየ ኃይል ሳይኖራት እንደማይቀር የሚነገርላት ኤኒስ ብዙ ከበሽታቸው የተፈወሱ ታንዛናውያን የዚህችን ህፃን ውስጣዊ መንፈሳዊ ኃይል ለመገመት በቂ ምስክር ናቸው ይሉናል። ስቲቨን ዊልሺር።
ይህን ተአምረኛ ሰው ደግሞ ላስተዋውቃችሁ። ስቲቨን ዊልሼር ይባላል። ስቲቨን ተፈጥሯዊ የማስታወስ ችሎታው እጅግ ድንቅ ይላል። እንዴት ካላችሁ ይህን ደግሞ ይህ ሰው ማንኛውንም ያየውን ነገር ዳግመኛ ማየት ሳያስፈልገው ድንቅ አድርጎ በስዕል መልክ ማስቀመጥ መቻሉ ነው። በልጅነቱ በኦቲዝም ሲቸገር የነበረው ስቲቨን በ5 ዓመቱ የስዕል ፍላጎት እንዳለው የተረዱት ቤተሰቦቹ በቃላት መግለጽ የማይቻላቸውን በስዕል መልክ እየገለጸና አእምሮ ላይ የመጡለትን ስዕሎች በመሳል የስዕል ችሎታውን ያዳበረው ስቲቨን አሁን ላይ ምናልባትም እርሱ ጋር ብቻ የሚገኝ ድንቅ አእምሮዊ ጥበብ አለ። እነዚህ ከዚህ በታች የምትመለከቷቸው ምስሎች በስቲቨን የተሳሉ ትልልቅ ከተሞች ናቸው። ታዲያ ምን ነው የተለየ ስዕል ያደረገው ካላችሁኝ ደግሞ ስቲቨን እነዚህን ስዕሎች የሳላቸው አንድ በአንድ እያየ ሳይሆን እያስታወሰ ብቻ መሆኑ ነው። ስዕሎቹን ለአንድ አሊያም ለሁለት ደቂቃ ብቻ በመመልከት እያንዳንዷን ጥቃቅን ነገር ሳያስቀር በወረቀቱ ላይ ድንቅ አድርጎ ያስቀምጣቸዋል። ታዲያ ስዕሉ ሲያልቅም 100% በሚባል ደረጃ ከዋናው ስዕል ጋር አንድ አይነት መሆኑ የስቲቨንን ድንቅ አእምሮዊ አቅም እንድናደንቅ በቂ ምክንያት ይሆነናል። እንደ ፈረንጆቹ አቆጣጠር በ2007 በ20 ደቂቃ የሄሊኮፕተር ጉዞ ብቻ ሙሉ ኒውዮርክ ከተማን ያለምንም እንከን ሙሉ በሙሉ በወረቀት ላይ ያስቀመጣት ሲሆን ከስቲቨን ከተሳሉ ከተሞች ውስጥም ሎስ አንጀለስ፣ ቶኪዮ፣ ዱባይ፣ ለንደን እና ኒውዮርክ ጥቂቶቹ ናቸው። መቼስ ወይ ግሩም እንጂ ሌላ ምን ይባላል? አሌንዶ። ይህ ሰው አሌንዶ ይባላል። ይህ አሜሪካዊ የ9 ዓመት ታዳጊ በአንዲት እድለኛ ቀን አሊያም አንዲት አስደንጋጭ ክስተት የዚህን ሰው ህይወት ለአንዴና ለመጨረሻ ጊዜ ትለውጠዋለች። ነገሩ እንዲህ ነው። የሆነች ቀን ላይ ከጓደኞቹ ጋር የሚወደውን የቤዝቦል ጨዋታ እያደረገ የነበረው አሌንዶ በድንገት በጠንካራዋ የቤዝቦል ኳስ ጭንቅላቱን ክፉኛ በመመታቱ ለድንገተኛ አደጋ ይዳረጋል። በሰዓቱም ራሱን ስቶ የወደቀው አሌንዶ ከ24 ሰዓታት ኮማ ውስጥ በኋላ በዶክተሮቹ እርዳታ ይነቃል። ሆኖም ግን ለሳምንታት በከፍተኛ ራስ ምታት ሲሰቃይ ከቆየ በኋላ ከህመሙ ሙሉ በሙሉ ሲያገግም ግን ላለፉት ዓመታት በህይወቱ ምን ተከስቶ እንደነበር በጭራሽ ማስታወስ ያቅተዋል። የሚገርመው ግን እርሱ ሳይሆን ከዚህ ሁነት በኋላ ይህ አደጋ ወደ ህይወቱ አንድ አስገራሚ ስጦታ ይዞለት ይመጣል። አሌንዶ እያንዳንዱ የሚያየውንም ሆነ የሚሰማውን ነገር በሚያስገርም ብቃት ማስታወስ መቻሉ ነበር። ታዳጊ ረጃጅም የመጽሔት ላይ ጽሑፎችን፣ ቀናትን እንዲሁም ብዙ ዲጂት ያላቸውን ቁጥሮች በቀላሉ በአንድ ጊዜ እይታ ብቻ ማስታወስ ይችላል። ታዲያ ይህም ከስንት አንዴ የሚከሰት ክስተት ሲሆን የስነ አእምሮ ባለሙያዎችም የራሳቸውን ምርምር አድርገውበታል። ውድ ቤተሰቦች ለዛሬ እዚህ ጋር አበቃን። ቪዲዮቻችንን ለሌሎች ሼር ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን።